እንደ አዲስ ዓለም ከተማ ወንጀልን አስቀድሞ ለመከላከል በኮሚኒቲ ፖሊሲንግ አዋጅና ሂደት መሰረት ያው የአማካሪ ምክር ቤቶች ሁሉንም በየጎጡ ያው ህዝቡን ሰብስበው ያስተምራሉ። ስርቆት ወንጀልና ከሌላ ከድብደባ ከስካር ነጻ እንዲሆን ህብረተሰቡ በንግድ ዓለም ያለውም በርሻ በግብርና ዘርፍም ያለውም ሁሉም ወደ ልማት እንዲዞር ይመክራሉ ይዘክራሉ። ከዚህ በመቀጠል የአገር ሽማግሌዎችም የተጣሉና የተኮራረፉን ሰዎች ያው ለማስተራረምና ለማስተራረቅ ያው በአቋም ያስተራረቁ ይገኛሉ። የሃይማኖት መሪዎችም ያው በቤተ ክርስቲያን ደረጃ እሁድ እሁድ ያው ትምህርት ይሰጣሉ። ስርቆት እንዳይሆን ዝሙት እንዳይደረግ ስካር ወንጀል እንደሆነ ሁሉም ነገር በእግዚአብሔር ካላዘዘው ውጪ የተራመደ ወንጀለኛ እንደመሆኑ መጠን አስተምረው ወደ በጎ እንዲመለስ ያደርጋሉ። በቀደም ስርቆትና ሱቅ ዘረፋ ይሞከር የነበረ እስከ 6 ሰዓት ድረስ ሲጠበቁ ይቶ በሚገቡ ሰዓት ነበር ክስተቱ ያለ። አሁን በአዲስ በመደራጀት እስከ 10 ሰዓት ተኩል ድረስ በመጠበቅ በዚህ ሁለት ወር ውስጥ ያው የተወሰነ ወንጀል ቀንሷል። ስርቆት ምንም የለም። የከተማችን ህብረተሰብ አሁን ወደ ጥበቃውና ወደ ሰላም ደህንነቱ ሊገባም የቻለ ያመራርና የጸጥታና የፖሊስ ግንኙነት ስናደርግ ጀምሮ አሁን በሰላም ህብረተሰቡ ስራው የኔ ነው በማለት እስከሚጠባ ድረስ እየተቆጣጠረ አካባቢውን የተጠበቀበት ሂደት አንድነታችን በዚህ ይገለጻል። ዳሩ ሲፈታ መሐሉ ዳር ይሆናል የተባለው ተረት ይደርሳል ብለንኛ ብንጠብቅም በሄር ተብሄር የኛ ህዝብና ህብረተሰብ ስለሆነ ይሄ እንደ ሀገር ጉዳይና እንደ መንግስት ሰላም እንዲሆን ሁሉም በእያለበት ስራውን ሰርቶና ሰላማዊ ኑሪ ሆኖ እንዲኖር ከመንግስትና በላይ ወደ ላይ አካል ያለውና እኛም ድረስ ያለውን አንድነታችንን ፈጥረን ሰላም እንዲደረግ ይሄ ካልተደረገ መሐል ላይ ሰላም የሚሆነው ሰላም እንደሆነም ስለማይቆጠር አገራዊ ሰላምን አገራዊ ፍቅርን አንድ ላይ መብላትን ወንድማማችነትን እንዲዛመድ ይሄንን መልእክት እንዲደርስ በአዲስ ዓለም በከተማችን የማህበረሰብ አቀፍ ወንጀል መከላከል ክብረ በዓል ያከበርነ ነው። ይሄ የሚሰጠው መልእክት አንድ ሆነን ተደራጅተንና ችግራችንን ነቅሰን ወደፊት ጠንክረን ወንጀልን እንድንከላከል የምንመማርበት ቀን ነው። በለውጡ ውዥንብር ምክንያት ብዙ ተግዳሮቶችን አሳልፈናል። ያንን አልፈንም ለዚህ ደርሰናል። ይህም ከጥንካሬያችን ነው። በተለይ የቀበሌ ጸጥታ ኃይሎች እና የቀበሌ አመራሩ ተናቦ አንድ በመሆን መሀሉ ላይ ፖሊስ ወደ ኋላ ያለበት ወቅት ነበር። በዚያን ወቅት አንድ ሆኖ ማህበረሰቡን እያስተባበርነ እንግዲህ የጎላ ችግር ሳይፈጠር አካባቢያችንን ከተማችንን እንደ ከተማ ሰላሙን አስጠብቀን ቆይተናል። አሁንም ቢሆን በሳልና አዋቂ ሰው ያለበት ነው። ከዚህም አኳያ እንደ ቀበሌያችን ሁለት ሃይማኖት ነው ያለ፣ አንድ ሙስሊምና ክርስቲያን። መሀሉ ላይ ግጭት ፈጥረው ለማተራመስ ስትራቴጂ ተነድፎ ነበረ። ያንን ሙስሊሞችን ክርስቲያኑንም ሰብስበን እንደገና ወጣቱንም አደራጅተን በሰላማዊ ሰልፍ መስጊዱን እናፈርሳለን የሚል ወሬ ነው ተነዝቶ የነበረ። ያንን ታግለን እና አደራጅተን ወጣቱንም ሽማግሌውንም ያንን እንዲቆም አድርገናል። በሃይማኖት ባጠራር እንለያይ ካልሆነ በስተቀር በሰርግ በክርስትና አቁልቋይ እየያዙ እነሱም አብረን እየኖርን ነው ያለን እና የውስጥ አንድነታችንን ለማጠናከር ሰፊ ትኩረት ሰጠን የምንሰራበትና ህዝቡ ምህናምኖ አንድ ሆኖ እየኖረ ያለ ማህበረሰብ ነው። የህግ የበላይነት ማስከበር ትልቁ የመንግስት ስራ መሆን አለበት። የኛ ብቻ እዚህ መጭፈርፈር ትርጉም የለውም። ስለዚህ አሁንም የህግ የበላይነትን ለማስከበር የብሔር ግጭትን ለማስቆም ዋናው ትልቁ ነገር የህግ የበላይነት መከበር አለበት። ዜጋ ወጥቶ እንዲገባ ሰርቶ ነግዶ እንዲያድር የህግ የበላይነት መከበር አለበት። ህዝብ የፖሊስ ነው፣ ፖሊስም የህዝብ ነው በሚል መሪ ቃል ስናከብር እንደሚታወቀው በለውጡ ምክንያት ፖሊስና ህዝብ ተራርቆ የቆየበት ሁኔታ ነው ያለ። አጠቃላይ ከ1999 ጀምሮ የገነባ ናቸው የሰላም የኮሚኒቲ ፖሊሲንግ ሴቶቻችን ተዳክሞ ተመናምነው የቆዩበት ሁኔታ ነው ያለ። እሱን ወደ ነበረበት ለመመለስ አዲስ አደረጃጀት በማዋቀር ስልጠና ከሰጠን በኋላ ከህዝብ ጋር በጋራ በመሆን በመነጋገር በመቀናጀት የተሻለ ሰላም ልናመጣ ችለናል። ምናልባት እንደ ቀበሌው ስንመጣ ከአሁን በፊት የተለያዩ ግድያዎች፣ ዘረፋዎች እንዲሁም የቤት ሰብሮ ስርቆት ወንጀሎች ይፈጸሙ ነበረ። እነዚህን ለመከላከል በመረጃ በተመሰረተ ከስድስት ያላነሱ ተጠርጣሪዎችን በመያዝ ህጋዊ እርምጃ የሚወሰድባቸውን ህጋዊ እርምጃ እንዲወሰድባቸው፣ አዌርነስ የሚያስፈልጋቸውን ደግሞ አዌርነስ ፈጥረን ከማህበረሰቡ ጋር ተቀላቅለው ንጹህ ዜጋ ሆኖ ከፖሊስ ጋር እንዲሰሩ ያደረግንበት ሁኔታ ነው ያለ።
በተለይ ባጎራባች ክልሎች የሚፈጸሙ የጸጥታ መደፍረስ ወደኛም ክልል እንዳይመጣ በተለያየ ሚዲያ እንደምንሰማው ቤንሻንጉል ጉሙዝ አካባቢ የተፈጸመው የጸጥታ መደፍረስ ብዙዎችን ህይወት ቀስፏል። ብዙዎችን ከመኖሪያ ቤታቸውና ከሀብት ንብረታቸው አፈናቅሏል። ያ ችግር ወደኛ ክልል እንዳይመጣ እኛ ከህዝብ ጋር ሆነን የበኩላችንን ድርሻ እየተወጣን እንገኛለን። ያለ ህብረተሰብ ተሳትፎ ወንጀልን መከላከል አይቻልም። ይህንን አስገንዝበን ለማህበረሰቡ ከፖሊስ ጎን ተሰልፎ የአካባቢውን ሰላም እንዲጠብቅ ቁርጠኝነት ላይ ደርሰናል። ለቀጣይ ማምሰ አብረን እንሰራለን። ያለ ሰላም የትም መድረስ አይቻልም። ማድረግም ልማታችንን ማረጋገጥ አንችልም። ስለዚህ ሁሉም ማህበረሰብ ይህንን ተረድቶ ለሰላም ልዩ ትኩረት ሰጥቶ የአካባቢውን ሰላም ነቅቶ መጠበቅ እንዳለበት አሳስባል። ማህበረሰብ አቀፍ ፖሊስ አገልግሎት አሰጣጣችን በዙሪያ ወረዳው 21 ቀበሌዎች ናቸው ያሉን። በእነዚህ ውስጥ በ13ቱ ራሳቸውን የቻሉ ቀበሌ ኦፊሰሮች አሉ። 4 የቀጠና አስተባባሪዎች አሉ። ቀጠናዎችም 4 ናቸው። እነዚህ ራሳቸውን ችለው አንዳንድ ቀበሌ እንዲይዙ በማድረግ በወረዳው ላይ ሰፊ የሆነ የቅድመ መከላከል ስራ እየሰራ እንገኛለን። ማህበረሰቡን እየሰራ ያለ ስራ ምንድን ነው? የፌዴራል መስመር አቋርጦ መሄድ አለ። ከቀጨሞንዝ እስከ ተምጫ አማኔል ወረዳ ድረስ ማለት ነው። ያንን ለማስጠበቅ 8 ኬላዎች አሉ። በእነዚህ ኬላዎች በወረዳ ደረጃም በሌሊት ላይ የወጣን ፓትሮል እያደረግን ማህበረሰቡ ተደራሽቶ የታጠቀ ያልታጠቀ ቅደም ተከተል እየጠበቁ ማይቆራረጥ ጥበቃ ይካሄዳል። እንደኛ ወረዳ የኮሚቲ ፖሊሲንግ ተግባራትን በተሻለ መንገድ እያስቀጠል ነው ያለን። መወያያ ማዕከላቶች አሉ። በሰፈር ደረጃ ሌላው አጋር አካላት አሉ። ሚሊሻ፣ ሰላምና ደህንነት ጽህፈት ቤት እነሱ ጋራ አጋር በመሆን ደግሞ ሁላችንም በኩል ነው የምንወጣው። መደጋገፍ ባለብን ቦታ ላይ እየገባን ምንደጋገፍበት መንገድ ነው ያለው። ሌላው ከአጎራባች ወረዳዎች ጋራ በተለይ ይህንን የመኪና መስመሩን ስንጠብቅ ከእነሱ ጋር ሰፊ የሆነ ሌሊትም እኛም ገብተን ታች ድረስ የመፈተሽ እዛው ከተማው እነሱም ሲመቻቸው ደግሞ ወደ እኛ መጣው የመፈተሽ የሆነ ነገር ሲያጋጥመን መያዝ ያዙልን እንላቸዋል። እነሱም ይዙልናል። ይዘን የምንሰጥበት እነሱም ይዘው ለእኛ የሚሰጡበት መንገድ ነው ያለ። በዚህ ቅንጅታዊ አሰራራችን እጅግ በጣም ደስ የሚል ይሄ ጥበቃ ሲሰማራ ጸጉረ ልውጦችን ለይቶ ለእኛ እንዲሰጥ እናደርጋለን። ለምን እንደመጣ ከየት እንደመጣ አጣርተን በሰላማዊ መንገድ ወደ መጣበት ምንሸኝበት መንገድ አለ። ወረዳችን ምንም አይነት ችግር እንዳይፈጠርባት እየሰራ እንገኛለን።